MCO 我从来跟我跟你你敢问错吗 አስሩ ተቀጥሎ ተሩ ለአላ ግድስ ባለ ነዛይ ተጎጃም ወጎንደር በዘጀረውሃ ባህል እስማኤል ግዲያ ከወር በዘጀረውሃ ስራት እስማኤል ግዲያ ከወር ወአዲ አንሩ ለበረከት ወአዲ ወአዲ አንሩ እስለ አንባናሪ ለበረከት እንግዲያ ከወር ይደም መራር ኮንደቡ አህዛብ ተፈሁ እደወቱ በከርሰናሪ ድንግል ሀዲስ ወመኪና በከርሰናሪ ድንግል ፋሽማ መኪና እንበለሰረሱ ባይዳነ እንበለሰረሱ ባይዳነ ኢታስተጋብ በፈጭ ስልጣን መለኮ ተረዳት ዘመን ፈስዱ ስለጅ እስመለ ዘውስጥ መናበር ቢሃ ኢታገር መለሰረሱ ማርያም ባይቻች በከርሰማርያም ድንግል ሀዲሷ መኪና ፋሽማ መኪና እንበለ ስላሴ እንበለ ሰረስቱ ዳይዳነ ኢታስተጋብ በፈጅ ትእዛዘ መለኮት ረዳት ዘመን ፈስቱ ስረጅ እስመበዘ ውስጥ መናብርት ሃ ወንበሮቿ ኢታስ ኢታገም እንበለ ሰረስቱ ማርያም ባጃጅ ወመሰረስቱ አይጋሪሃ ወመሰረስቱ አይጋሪሃ ወመሰረስቱ አይጋሪሃ ከተማ ስላሴ ተአውል በመንፈስ ቅዱስ ኃይለልያጅ መሃለ ናዝሬት መናኸሪያ እስከ ቤተልሔም ኮሌጅ እስከ ቤተልሔም ጋራጅ ናስተሐድፍ ወለነግር ጥበባት የሆሙ